ዛሬ የእህተ ማርያም ባለቤት ቤተሰቦች ስለ ልጃቸው አቶ ክንፈ ነው የሚባለው ወንድሙ አቶ ወንደሰን ስለ ሁኔታው በትንትን አድርጎ ለኑሮ በዘዴ ሚዲያ አስረድቷል። በቅድሚያ ኑሮ በዘዴዎችን በተለይ ደግሞ ጋዜጠኛውን ተሻገርን እና ቡድኑን እናመሰግናለን። በጣም በሚያሳዝን ሁኔታ የሞተው ምንም ግልጽ ባልሆነ ሁኔታ የሞተው ባሉ አቶ ክንፈ አማሟት ወንድምየው ካለው አንዳንድ ነገሮች ወስጄ ከዚህ በፊት ካነበብኳቸው እና ከሰበሰብኳቸው መረጃዎች ጋር አስተካክዬ እንደዚሁም እሷ በአህዱ ሬዲዮ ስለ ሁኔታው በሰጠችው ቃለ መጠይቅ ጋር አዋሃጄ ይዤ ቀርብ ያለው መጀመሪያ ስለ አማሟቱ ላስቀድም። እንግዲህ የእህተ ማርያም ባለቤት አቶ ክንፈ ነው የሚባለው ዛሬ ቃለ መጠይቅ ያደረገው ወንድሙ ወንዱ አቶ ወንደሰን ነው የሚባለው ስለ ሁኔታው በደንብ አድርጎ ነው ያብራራው። ስለ አማሟቱ ከዚህ በፊት ተናግረን ነበር። እሷም ለአሃዱ ሬዲዮ በሰጠችው ቃለ መጠይቅ እንደዚሁም ሶሻል ሚዲያው ላይ በሚወራው ወሬ ባሏ ጎጃም ክፍለ ሀገር እንደሞተ ነው የተናገረችው። እንደዚሁም ስላቀባበሩ ሁኔታ ስላለው ሁኔታ ከአሃዱ ሬዲዮ ጋር ቃለ መጠይቅ አድርጋለች። ለማንኛውም በሪፖርቱ በመኪና አደጋ እንደሞተ ጎጃም ውስጥ ማለት ነው። እህተ ማርያም የሟች ቤተሰብን ስለ ጉዳዩ ምንም ነገር ሳትነግራቸው ነው ይሄ ሰውዬ በሷ ጋርዶች ታጅቦ በሷ ተከታዮች ታጅቦ የተቀበረው። የሞተበትስ ምክንያት መኪና። እንግዲህ እኔ የመኪና አደጋ ግጭት ደርሶብኝ ያቃል ምንድነው ግጭት ሲፈጠር አይደለም ሰው ሲሞት ማለት ነው። በመጀመሪያ ደረጃ የተጋጩት አካላት መኪኖች ትራፊክ ይጠራሉ። ትራፊክ ይመጣል፣ ቦታውን ያሰምራል፣ ካርታ ያነሳል። ከዛም በኋላ እንደ አደጋው ማን ነው ጥፋተኛ ማን ነው መቀጣት ያለበት ብሎ ይወስናል ማለት ነው። የሚያከራክር ከሆነም ወደ ፍርድ ቤት ይወስዳል። በዛው ሰዓት ሪፖርት ይቀበላል ምክንያቶቹን ማለት ነው። አንዳንድ ሰው ጠጥቶ ሊሆን ይችላል፣ አንዳንድ ሰው ተኝቶ ሊሆን ይችላል። እንደዚሁም የተለያዩ ምክንያቶች በግጭት ጊዜ ደግሞ ማን ነው ጥፋተኛው ሹፌሩ ነው ወይስ ተገጩ የሚለውንም ያጣራል። እንግዲህ ይሄ ሪፖርት ፖሊስ የትኛውም ትራፊክ ጣቢያ ይኖራል ማለት ነው። ጎጃም የሆነ ቦታ ሞተ ከተባለ እዛ የሞተበት አካባቢ ሪፖርት መኖር አለበት አይደለም? ምንም አይነት ሪፖርት የለም። በመኪና ተገጨ የተባለውም ሪፖርት እስከ ዛሬ ድረስ ማንም እንዴት ማን እንደገጨው ሹፌሩ ማን እንደሆነ መኪናው ምን እንደሆነ ምንም አይነት ሪፖርት የለም። ብቻ ምንድን ነው የተባለው ለመዋሸት ስለሚመች በመኪና አደጋ ተገጭቶ ነው የሞተው። ሌላው ነገር የትራፊክ ፖሊስ እንኳን ጉዳዩን እንኳን አልያዘውም፣ ያው ፕሮባቢሊቲ ነው የምነግራችሁ፣ አልያዘውም ተብሎ እንኳን ብናስብ እንደው ኢፍ ብለን እንኳን ጀምረን አልያዘውም ብንል ይሄ ልጅ ከተገጨ ቀጥታ መጀመሪያ የሚደረገው ወደ ሆስፒታል ነው የሚወሰደው። ሆስፒታል ይገባና ትንሽ እንኳን ነፍሱ ካለች ሐኪም ይጥራል፣ ካርድ ይቆረጣል እና የተለያዩ ነገሮች ይደረጋሉ። ይመዘገባል መቼ በስንት ሰዓት ሆስፒታል ውስጥ እንደገባ። ከዛ ደግሞ በህይወቱ እንኳን ካለፈ መደረግ ያለባቸው አንዳንድ ነገሮች አሉ፣ ሐኪም ወይ ደግሞ ሆስፒታሉ ያደርጋል ማለት ነው። የዛ ሪፖርት እዛ ሆስፒታል ውስጥ ይኖራል። ሁለት ይህም የለም። ምንድን የሆነው ልክ እንደወጣ ይህ ሰውዬ ልክ እንደ ድራማ ማለት ነው እንደዚህ በሆነ ቦታ ለሄደ ሞተ ተባለ። ከዛም በኋላ ለቤተሰቡ ሳይነገር የመኪና አደጋ ይደረስበት አይደረስበት ሳይነገር መሞቱ መኖሩ ሳይነገር ቀጥታም እንደ የተደረገው ወደ ቀብር። ቀብሩ ደግሞ የተደረገው በማን ነው? በራሷ በእህተ ማርያም እና በአጃቢዎቹ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት አይደለም። ይህንን እንኳን ስታደርግ እኔ በጣም ነው ያዘንኩት። በጣም ይህን እንኳን ስታደርግ የእሱ ቤተሰቦች እንደው የፈለገ እንኳ ቢጣሉ ቢቃቃሩ መጠራት አለባቸው ብዬ ነው የማምነው፣ ሰው ከሆነን ኢትዮጵያዊ ከሆነን። ይህም አልሆነም፣ አልተጠሩም። ምንድን የሆነው ሊቀበር ትንሽ ሰዓታቶች ሲቀር ጎረቤት ሰምቶ ነው ለነሱ ለአቶ ክንፈ ቤተሰብ የደወለው። በዛ ሰዓት አደገኛ ጥሉስ ስለነበሩ ሁኔታው ደግሞ አቀባበሩ ደግሞ ከነሱ ከሚያምኑት እምነት የተለየ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ ስለሆነ በሰዓቱ አልተገኙም የእሱ ቤተሰቦች ማለት ነው። እሷ ወስዳ በራሷ
እሱ ይሄን ነገር ራሷ ተናገራለች አሃዱ ሬዲዮ ላይ ነጭ ለብሳ ሳያለክሱ እየዘመሩ እንደቀበረችው ይሄንንም ያደረገችበት ምክንያት እሷ በመትለው ማርያም ነግራይ ነው የምትለው ወንድሜ ያሁን ምን ይያለ ነው እኛ በደረሰን መረጃ መሰረት ወንድሜ ሳይሞት ነው የተቀበረው ይሄ ነገር ይጣራልኝ ብሏል እንግዲህ ያሳያችሁ አሁን እኔ ወንድሜው ትክክል ነው አይደለም ይያልኩ አይደለም ይሄ ፖሊስ የሚያረጋግጠው ጉዳይ ነው ግን ቢያንስ ቢያንስ ሰው አብሮ የኖረውን ሰው ያገባውን ሰው ልጅ የወለደለትን ሰው ቤተሰብ ነገ እነዚህ ሰዎች ዞሮ ይገናኛሉ በልጅ በተለያየ መንገድ ልጅንም ያክል ሞቶባቸው እንዴት ቀድሞ አይነገራቸውም ከመሞቱ በፊት አደጋ ደረሰበት ልክ አደጋ ሲደርስበት ስለምንድን ነው ለሱ ቤተሰቦች ተደውሎ ያልተነገረው ይሄ ነው ነው በቃ የሚያቃጥልኝ እኔ ወንድሜ የሆነ ነገር ቢሆን የወንድሜ ባለቤት ስለ ሁኔታው ደብቀኝ ወንድሜን በተቀብረው መጀመሪያ ማድርገው ወንጀለኛ እሷን ነው ለምን ይሄ ባህላችን ነው እንግዲህ ሰው ሲሞት ፈረንጅ ሀገርስ ቢሆን እናቀዋለን እኮ ፈረንጅ ሀገርስ ቢሆን የስ የባል ቤተሰብ መጀመሪያ እንደው አደጋውም ሲደርስ ለሱ የግድ መነገር አለበት እንደው የፈለገ ቅራኔ እንኳን ቢኖር ማለት ነው ይሄ አልተደረገም ይሄ ነው እንግዲህ ትልቁ ብዙዎቻችንን ብዙ ስለሷ ስለዚህ ሁኔታ የሚጠይቅ ሰው እንዲጠራጠር ያደረገው ይሄ ሁኔታ ነው ለምን ለመናገር ከበዳት እውነት ይሄ ልጅ ቢገጭ ኖሮ ለመናገርስ ምን ሚዛት ነገር ይኖራል ስለዚህ የሆነ ነገር አለ ነው ይሄን ነገር እንግዲህ ፖሊስ ምርመራውን ጀምሮታል መጨረሻውን እናየዋለን ግን በጣም ነው ያዘንኩት ነፍስህን እንግዲህ በአጸደገነት ፈጣሪ ያኑራት አቶ ክንፈ እንደዚሁም ለቤተሰቦቹ በጣም መጽናናትን እመኛለሁ ለምን እኔ በእነሱ ቦታ ሆኜ ወንድሜ እንደዚህ ቢሆን የሚሰማኝ ስሜት ስለማቀው በመጨረሻ ስለቤቱ ብዙ ነገር ተብሏል እሷም አሃዱ ሬዲዮ ላይ በቅርቡ በወጣው ቃለ መጠይቅ ላይ ተናግራለች ቤቱ እናትየው የሚኖርበት ቤት ያቶ ክንፈናት የሚኖርበት ቤት ነው ለብዙ አመታት ኖሮበታል ነገር ግን ቤቱን የገዛላቸው ታላቅ ልጃቸው አሁን ኤሊያና ሆቴል ይባላል ፒያሳ ቸርቸር ላይ የሱ ባለቤት ነው ቤቱን ሲገዛው ግን በአቶ ክንፈ ወይ ደግሞ በትንሽዩ ልጅ በእህተ ማርያም ባል በአቶ ክንፈ ነው ቤቱን የገዛው በዚህም ምክንያት ያው እናትየው ያው ልጃቸው ቤት ነው እንደራሳቸው ነው ይኖሩ ነበር ከእንግሊዝ ተግለሎ ሲመጡ ያው ረፉበት እንደማንኛውም ቤተሰብ የኢትዮጵያ ቤተሰብ ለምን ሆቴል ታረፋላችሁ ኑ ረፉ ተባለ ከዛም በኋላ ያለው ታሪክ ነው ገቡ ቤቱ ቅድስተ ማርያም አትውጭ ብላኛለች ተባለ ሴትዮዋ በ85 አመታቸው በርጅናቸው ከገዛ ቤታቸው ተባረሩ ይሄ ነው እንግዲህ እኔ ሁላችንም እናት አለ እኔም እናት አለኝ የፈለገ ጨካኝ እናት እንኳን ብትሆን አይደለም ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት አንድን እናት አሶጪና አንቺ ወጣታው ኑሪባት የምትል ቅድስት ማርያም ካለች እኔ ይቅርብኝ ነው ምለው እንደዚህም አይደለችም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ይሄን ነገር አታደርግም በፍጹም የትኛውም ሃይማኖት ትልቅ ሰው እንድናከብር በባህላችን እንኳን ታላላቆቻችን ሲመጡ ተነስተን ነው እናስቀምጠው አይደለም ከቤት ልናባራቸው ማለት ነው ሴትየዋ በእንግድነት በኢትዮጵያ ጫዋነት ኑኔ ጋረፉ ባሉ እሷ ቤቱ መንፈስ ታይቶኛል ብላ ወርሳ እስከዛሬ ድረስ ይዘዋለች እናት እንዳለው ወጣት እናቴ ከብዙ አመት ከኖረችበት ቤት ስትባረር ሳይ በጣም ይስማኛል የትኛውም ኢትዮጵያዊ ይህን ነገር ቢያይ በጣም እንደሚሰማውና ለዚህም በደል እንደሚቆም አቃለኝ ለማንኛውም ፖሊስ ጉዳዩን ይዞታል ስለሷ ያው ያለውን ሁኔታ ያጣራነ ያለው በተለይ ስለባሏ አሟሟት ያጣራነ ያለው በቅርቡ እንግዲህ አዲስ መረጃን ሰማለን ብዬ ተስፋ አድርጋለሁ ስለ ሁኔታው እንነግራችኋለን አባካችሁ ገብታችሁ ቃለ መጠይቁን ይዩት እስቲ እናንተም እስቲ በዚህ ጉዳይ ላይ ሐሳባችሁን ስጡኝ እንወያይበት
መጽናናትን እንግዲህ ይስጥልን ነው የምንለው። በተለይ በተለይ ለናትየው በጣም በጣም የሚያሳዝን ታሪክ ነው። በተለይ ዛሬ ካለመጥዩም ካየው በኋላ በጣም አዝኛለሁ። አዲስ አውቶች ነን እንደተለመደው። መልካም ውሎ ይሁንላችሁ፣ መልካም አዳር። በያላችሁበት ጤና ይስጥልኝ ነው የምለው። ቻው።